ጅግ በጣም አመሰግናለሁ እዚህ ቦታ በመጋበዜ። በጣም ብዙ ህዝብ ነው ያለው። በእንደዚህ አይነት መድረክ አይደለም ብዙ ጊዜ የምቀርበው። ነገር ግን ኢትዮጵያዎች በአባይ ወንዛችንና ህዳሴ ግድብ እንድናገር ስለጋበዛችሁኝ አመሰግናለሁ። የቅድሚያ ግን ዋናዎቹ ጉዳዮቻችንን ለማስገንዘብ 2013 ዓመተ ምህረት ምርጫችን በዲሞክራሲ መንገድ ለዲሞክራሲ መሰረት ለመጣል በሰላም መከወንና ጠንካራ ስርዓት ለመመስረት እንዲሁም የህዳሴ ግድባችንን ግንባታ ከ560 ሜትር ወደ ስንት 595 ሜትር አድርሰን ውሃችንን ሂደቱ ውልፍት ሳይል በሐምሌ ሞልተን በአዲስ ዓመት መባቻ ሁለት ተርባይን ኃይል ስናመነጭ ያኔ ነው አዲስቷ ጠንካራዋ ኢትዮጵያ የምትኖረን። እነኚህ ሁለት ጉዳዮችን በማሳካት ነው ለህልውናችን፣ ለእድገታችን፣ ለሀገራችን ሁለንተናዊ ብልጽግና መሰረት በመጣል ኢትዮጵያዊነታችንን፣ አንድነታችንን የምናስከብረው። የማይበገሩት ጀግኖች አባቶቻችን እናቶቻችንና አያቶቻችን ያቆዩትን አሸናፊነት ለልጆቻችን የምናረጋግጠው ያኔ ነው አፍሪካም ጭምር የምታሸንፈው። ለሁለቱም ጉዳዮች የሁላችንንም ትኩረታችንን፣ አይናችንን፣ ጆሮአችንን፣ ሐሳባችንን በዋነኛነት ተግባራችንን ማሰባሰብ ያስፈልጋል። በእነኚህ ጉዳዮች ላይ ላብና ደም እየፈሰሰው ነውና ቀልድ የለም። ስለ አባይ እና ናይል አፈጣጠራቸው ትንሽ ልበል። ኢትዮጵያ እንደምታውቁት መካከለኛውና ምዕራባዊ ክፍሏ ከፍተኛ ዝናብ ያገኛል። በአጠቃላይም ወደ 980 ቢሊየን ወይም 1 ትሪሊየን የሚጠጋ ዝናብ ቢዘንብም የዝናብ ስርጭትና መጠን ከቦታና ቦታ በጊዜ ይለያያል። ወደ ምስራቁ ሀገራችን ክፍል ብትመለከቱ ዝናብ አጠር ነው፣ የተቆራረጠ ነው። ወደ ምዕራቡ ሀገራችን ክፍል ወደ አባይ ተፋሰስ፣ ወደ ባሮ፣ ወደ ተከዜ፣ ወደ ግቤ ወሞስ እንመለከት ደግሞ ዝናብ ጠገብ ነው። ነገር ግን ከቦታ ባሻገር በጊዜ ደግሞ ስንመለከተው አመቱን ሙሉ ዝናብ አናገኝም። ለዚህ ነው ሀገራችን ግድብ መገደብ ያለባት። አመቱን ሙሉ ስርጭቱን ለማስተካከል ዝናብ የሌለበት ቦታ ውሃ በማድረስ የተለያዩ ልማት፣ ኢነርጂ፣ መስኖ፣ መጠጥ ውሃ ለማዳረስ አንድ ሶስተኛው አካባቢያችን ሁለት ሶስተኛውን ውሃ ይይዛል። አባይ፣ ባሮ አኮቦና ተከዜ መረብ በአንድ ላይ ሁለት ሶስተኛውን ውሃ ግን የሀገራችንን አንድ ሶስተኛ ቆዳ ስፋት ይይዛል። ይህም በአጠቃላይ አባይ፣ ባሮ አኮቦና ተከዜ ወደ ናይል ወደሚባለው ይፈሳሉ። አንድ ሶስተኛው መሬታችን ደግሞ አዋሽ፣ ስምጥ ሸለቆና ግቤ ኦሞ የሚገኙበት ነው። እነኚህ ሶስቱም ተፋሰሶች ለሀገራችን ሁልጊዜም ውሃውን ወደ ውጭ የማያወጡ፣ ግቤን ብንወስድ ቱርካና ሐይቅ ላይ የሚያልቅ፣ ቱርካና ሐይቅ የኢትዮጵያ ድንበር ውስጥ ስላለ ወንዙ በእኛው አገር ውስጥ የሚያልቅ፣ አዋሽም እንደዛው አቤ ሐይቅ ውስጥ የሚያልቅ፣ ስምጥ ሸለቆ ተፋሰሶችም እንደዚሁ በሀገራችን ውስጥ ወደ ሐይቆቻችን የሚፈሱ ናቸው። ቀሪው አንድ ሶስተኛ መሬት ገናሌ፣ ዳዋ፣ ዋቢ ሸበሌ የሚያልፍባቸው ናቸው። በእነኚህ አካባቢዎች የዝናብ አጠር አካባቢዎች በረሃማነት ያላቸው ናቸው። ወንዞቹ እንግዲህ ቀሪው ከሶስቱ በስተቀር ድንበር ተሻጋሪ ናቸው። ብዙ ችግሮች፣ ብዙ ያልሰራናቸው የቤት ስራዎች አሉ። ከዚህም አኳያ ስንመለከት ኢነርጂ በቂ ያላመነጨንም፣ ዝናብ ተለዋጭ በመሆኑ ግብርናችን የተጎሳቆለ ነው። ይህንን በመስኖ ማሻሻል ይቻላል። የግብርና ምርታማነትን በሄክታር በሰው ጉልበት አመቱን ሙሉ በሚኖር ጉልበት ማሻሻል ይቻላል። ምክንያቱም መስኖ ስንሰራ አንዴ አይደለም ሶስቴ ነው የምናመርተው። የመጠጥ ውሃ ጥራታችን እንደዚሁ። ምሽቱ የአባይና ህዳሴ ስለሆነ አባይ ላይ የበለጠ ትኩረት ላድርግ። ኢትዮጵያ የአባይ ወይም የናይል ዋናዋ ምንጭ ሀገር ነች። 86% የሚሆነው የናይል ፍሰት አስዋን ላይ ሲለካ ከኢትዮጵያ የሚፈስ ነው። ይህም በዋናኛነት ከአባይ 59%
ባሮ 14%፣ ተከዜ መረብ 13%፣ ሌሎቹ የላኛው ተፋሰስ ሀገሮች የምንላቸው 14% የሚሆነውን ብቻ በዋይት ናይል በኩል ወደ ዋናው ናይል ይገብራሉ። በርግጥ ብዙ ውሃ ከዛ የሚፈሰው ሰድ የሚባለው ረግረግ ውስጥ ሰጥሞ ይቀራል። በአጠቃላይ የናይል ፍሰት መጠን ግምት በ84.5 ቢሊዮን ተብሎ ቢገመትም ብዙ ጥናቶቻችን ይህንን አሃዝ ከፍ ያደርጉታል። አንዱም ማሳያ ለምሳሌ ይህንን ስንደምረው የኢትዮጵያ አማካይ 77 ቢሊዮን የሚሆነው ፍሰት ወደ ናይል ይፈሳል። ግብጽ ከረጅም ጊዜ ጀምሮ የናይልን ውሃ በሞኖፖል ማልማትና መቆጣጠር ዋነኛ ዓላማዋ ነው። በመሆኑም ከ19ኛው መቶ ዓመት ጀምሮ ዘመናዊ የመስኖ እርሻን በከፍተኛ ደረጃ ያስፋፋች ሲሆን ተጨማሪ ልማት ለማካሄድና የውሃ ፍላጎቷን ለመጠበቅ ከተፋሰሱ የራስጌ ሀገሮች የሚመነጨውን የናይል የውሃ አቅርቦት ከተፋሰሱ ውጪ በማውጣትም ጭምር ለመጠቀምና በዚሁ መንገድ ማስቀጠል የምንጊዜም ፍላጎቷ ነው። ይህ ኢንተርናሽናል ሎ ብለው ሁልጊዜም ቢናገሩት ትክክለኛ ያልሆነ ኢትዮጵያን ለዘላለማዊ ጉዳት ያቆየ አይነት ኢፍትሃዊ አሰራር ነው። ለዚህ የግብጽ ፍላጎት መሳካት ቅኝ ገዢው እንግሊዝ ልማቱን በማስፋፋትና ኢፍትሃዊ ስምምነቶችን በማድረግ ከፍተኛ ሚና ተጫውታለች። የእንግሊዝ መንግስት ከግብጽ ጋር በሌሎች ራስጌ ሀገሮች ኬንያ፣ ሱዳን፣ ታንዛኒያ እና ዩጋንዳ የናይል የውሃ አጠቃቀምን በተመለከተ በ1929 ዓ ም ያደረገችውና የግብጽን ጥቅም ብቻ የሚያስጠብቀው ኢፍትሃዊ ስምምነት ለዚህ አብነት ነው። ስምምነቱ ከፍተኛውን የውሃ ድርሻ ለግብጽ የደለደለ ሲሆን ሀገሮቹ ከግብጽ የቅድመ ሁኔታ ሳያገኙ የናይልን ውሃ የግብጽን ጥቅም በሚጎዳ መንገድ ለመስኖ እርሻም ሆነ ለኃይል ማመንጫ ማንኛውም ስራ እንዳይሰሩ ይከለክላል። በአንጻሩ ስምምነቱ ግብጽ በሱዳንና በራስጌ ሀገሮች ግዛት ውስጥ ውሃ ለማጠራቀም ወይም ለመጨመር የሚያስችል የግንባታ ስራ እንድትሰራ ይፈቅድላታል። ከዚህም ውስጥ ቬቶ ፓወር የመሳሰሉትን ሰጥቷታል። የራስጌ ሀገሮች ነጻ ሲወጡ እኛን አይመለከትም። ሱዳንን ጨምሮ የ1929 ስምምነቱን ቅኝ ገዢ በሆነችው እንግሊዝ የተፈጸመ በመሆኑ ተቀባይነት እንደማይኖረውና በናይል ውሃ የመጠቀም መብታቸው የተጠበቀ መሆኑን አሳውቀዋል። ሱዳን ያንን የሚተካ ወይም የሚያሻሽል ስምምነት በ1959 ከግብጽ ጋር ተፈራርማለች። በዚህ ስምምነት መሰረት 84 ቢሊዮን ኪዩቢክ ሜትሩን ግብጽ 55.5 ቢሊዮን ኪዩቢክ ሜትር፣ ሱዳን 18.5 ኪዩቢክ ሜትር፣ ቀሪው 10 ቢሊዮን ሜትር ኪዩብ ውሃ ደግሞ በትነት ከአስዋን ግድብ እንደሚጠፋ ወይም ለሜዲትራኒያን ተቆጥሮ ተቀንሷል። ሌሎቻችን እንደሌለን አድርጎ የቆጠረ አስተሳሰብ። ግብጽና ሱዳን ይህንን ስምምነት ሲያደርጉ ሌሎች የናይል ራስጌ ሀገሮች ተካፋይ አልነበሩም። ኢትዮጵያ ስምምነቱን እንደማትቀበለው በጊዜው በ29ም በ1929ም 59ም አሳውቃለች። ዳሩ ግን ሁለቱ የግርጌ ሀገሮች በመካከላቸው ያደረገ ስምምነት የተካፈሉት የናይል ውሃ ሂስቶሪካል ራይት ብለው በመውሰድ የራስጌ ሀገሮቹ መጠየቅ እንደሌለባቸው ይከራከራል። እኛ ደግሞ አመንጪዎቹ ናቹራል ራይት አለ። በሲኤፍኤ ድርድር ጊዜና አሁንም በራስጌና በግርጌ ሀገሮቹ መካከል ያለው መሰረታዊ ልዩነት ይሄው ነባራዊ ሁኔታ እንዲቀጥል የማድረግ ነው። ሲኤፍኤን ወይም ኮምፕሬንሲቭ ፍሬምወርክ አግሪመንት የምንለው የናይል ሀገሮች ማዕቀፉን አገራችን ብዙ ሰርታ መርታ ይሄው ጉዳይ ስለነባር ስምምነት መሆኑ ቀርቶ የሁሉንም የውሃ ዋስትና በሚያረጋግጥ ወተር ሴኩሪቲ ረቂቅ ሲስተም ግብጽና ሱዳን ነባራዊን የውሃ አጠቃቀም መብት ወይም ሂስቶሪካል ራይት የሚሉትን ለመሰንቀር ባይሳካላቸውም ብዙ ጣሩ። በመጨረሻም ከሲኤፍኤ ጥለው ወጡ። ጉድ እኮ ነው። ኢትዮጵያ በሌለችበት ስምምነት በሁለቱ እኔ ብቻ ልኑር ግላዊ ፍላጎት የተመሰረተ የተደረገውን ተመርኩዞ ኮሎኒያሊዝም ድባቅ የመታቸውን አገራችንን 86% የምታመነጨውን ኢትዮጵያችንን ድርሻ የማይሰጥ ከኮሎኒያሊስቶቹም የባሰ አስተሳሰብ እንድንቀበል ዓለምን ማደናገር ነው የተያዙት። መጥኔ ወይም ሰፉ ይላል ያገሬ ሰው። ይህ የ19ኛው ክፍለ ዘመን ኋላ ቀር ሳቤ ሲሆን የኢትዮጵያ የቀጣይ ልማትና ህዳሴ ግድባችን ላይ የተረባረበ ቅናት ነው። ከዚህ ውጪ ምንም ሊባል አይቻልም። እነኚህ ሀገራት የአንዷ እንኳ ድሮም
እንደዛ ነው። ሁለተኛውን ጨምሮ ህዳሴያችንን ለማደናቀፍ ፕሮክሲ ጦርነት ማበጣበጥ ዘረኝነትን መሰረት አድርጎ ስፖንሰር አድርጎ ማጣላት ወረራ ኒዮ ኮሎኒያሊስቶችን ተጠቅሞ ኢኮኖሚያዊና ዲፕሎማቲክ ጫና አረሰንቱ ይሞክራሉ። ህዝባችን ንቃ። ይሄ የፖለቲካ ዲስኩር አይደለም ማለት ነው።